ሲዳማ ብሔር በክልል የመደራጀት ህዝበ ውሳኔ ምርጫ የመራጮች ምዝገባ ተጀምሯል። የመራጮች ምዝገባው እስከ ህዳር 6 ድረስ በሁሉም የመራጮች ምዝገባ ጣቢያዎችም ይካሄዳል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የክልሉ መንግስት ከብሔራዊ ምርጫ ቦርድና ከሲዳማ ዞንና ወረዳዎች ጋር በመሆን የህዝበ ውሳኔ ምርጫው የተሳካ እንዲሆን እንደሚሰራም ለፋና ብሮድካስቲንግ ኮርፖሬት ገልጸዋል። ባልደረባችን ሶዶ ለማ በሐዋሳ ምርጫ ክልል ተገኝቶ የመራጮች ምዝገባ ሂደቱ ምን እንደሚመስል ሊነግረን ደግሞ በቀጥታ መስመራችን ላይ ተገኝቷል። ሶዶ እንደምን ውለሃል? እስቲ አሁን የተጀመረው የመራጮች የምዝገባ ሂደት ምን ይመስላል? ያንተን ምልከታ ጨምረህ ግለጽልን። አመሰግናለሁ ሰላማዊት። የሲዳማ ብሔር በክልል የመደራጀት ጥያቄ ለበርካታ ጊዜያት በኢትዮጵያ ብሔራዊ ምርጫ ቦርድና በሲዳማ ዞንና ወረዳዎች እንዲሁም ቀበሌዎችና በደቡብ ክልልም ደረጃ ውይይትና ምክክር ሲካሄድበት ቆይቶ አሁን የህዝበ ውሳኔው የመራጮች ምዝገባ ዛሬ ተጀምሯል። የመራጮች ምዝገባው ዛሬ አልነበረ መጀመር የነበረበት ትናንትና ነበረ። በእርግጥ ሁሉም እንደሚያውቀው ለጥቅምት 26 ቀን ነበረ የተያዘለት መርሃ ግብር። ነገር ግን የተለያዩ የምርጫ ቁሳቁሶች በተለያዩ የምርጫ ጣቢያዎች እኩል መድረስ ስላለባቸውና የመራጮች ምዝገባውም እኩል መጀመር ስላለበት በክልሉ ሐዋሳን ጨምሮ ማለት ነው ለዛሬ እንዲሆን ተደርጓል። ዛሬም ከማለዳው 12 ሰዓት ጀምሮ በሐዋሳ ምርጫ ክልል ቀደም ሲል አንቺ እንደጠቀስሽው እኛ ተገኝተን ለመታዘብ እንደሞከርነው የተለያዩ የህብረተሰብ ክፍሎች የከተማ ነዋሪ መሆናቸውን የሚያረጋግጥ መታወቂያቸውን ይዘው ወደ ምርጫ ጣቢያ ምዝገባ ጣቢያዎች እየመጡ የመራጭነት ፈቃድ የሚያስችላቸውን የሚያስገኝላቸውን ካርዳቸውን ይዘው እየተመለሱ ተመልክተናል። እንግዲህ በሐዋሳ ከተማ ከማለዳው ጀምሮ የምርጫ ምዝገባውን ብቻ አይደለም የታዘብነው እና የከተማዋ እንቅስቃሴም እንደዚሁ ዛሬ በመራጮች ምዝገባ ብቻ አይደለም የተያዘው እና በአጠቃላይ አመታዊ የሃይማኖታዊ ስነ ስርዓቶችም እንደሚጠበቁ በከተማ ውስጥ እንቅስቃሴ ሲደረግና ሲከበሩ ተመልክተናል። ከዚያ ባሻገር እንግዲህ መራጮች በተለያየ መጠንና ፍላጎት ወደ ምርጫና የመመዝገቢያ ጣቢያዎች እየመጡ ካርዶቻቸውን እየወሰዱ ይገኛሉ። ዛሬ የመጀመሪያ ቀን እንደመሆኑ መጠኑ ወይም ብዛታቸው እጅግ ብዙ ነው ለማለት ያስቸግራል። ሰልፎችን አልተመለከትንም። በተለያዩ በሐዋሳ የምርጫ ክልል በተዘዋወርንባቸው በሁሉም የከተማዋ 9ኙም ክፍለ ከተሞች ያሉ ቀበሌዎች ላይ ያሉ የምርጫ ጣቢያዎች በሰው የተጨናነቁ አይደሉም። በእርግጥም ከዛሬ ጀምሮ ግን እስከ ህዳር 6 ድረስ በሚቀጥለው የመራጮች ምዝገባ ነዋሪዎች እየመጡ በልባቸው የሚያምኑበትን የሚመርጡትን እየያዙ ነገር ግን ካርዳቸውን ከወዲሁ ይወስዳሉ ማለት ነው። ይህ ደግሞ ዲሞክራሲያዊ ምርጫን ለማከናወን ከወዲሁ እንደሚረዳቸውም እየገለጹልን ነበረ በቆይታችን ሰዓት። በዚሁ ፋና ብሮድካስቲንግ ኮርፖሬት ባነጋገራቸው ጊዜ መራጮች ወይም ደግሞ ተመዝጋቢዎቹ የተናገሩት ነገር ምንድን ነው? በምርጫ ውጤቱ ምንም ሆነ ምንም የሲዳማ መለየትም ይሁን አለመለየት ቢረጋገጥ በምርጫ ውጤት ሁለቱ ናቸው እንግዲህ ለምርጫ የሚቀርቡትና አብሮነታችንን ግን ጥያቄ ውስጥ ማስገባት የለብንም። ሁሉም ሰላም ሲኖር ነው መኖርና ማድረግ የሚቻለው። ለሰላማችን ግን አብረን መሆን እንዳለብን እናምናለን። ይሁንና ግን ከቀረቡልን አማራጮች መካከል በልባችን የምናምንበትን እንመርጣለን ሲሉ ወደ መራጮች ምዝገባ ጣቢያ እየመጡ አሁን ምርጫውን የምርጫ ምዝገባቸውን እያከናወኑ ነው የሚገኙት። ለምርጫ የቀረቡት እንግዲህ ሁለት አርማዎች አሉ። ጎጆ ቤትና ሻፌታ የተሰኙ ናቸው። ሻፌታ ማለት በሲዳማ ብሔር ለማዕረግና ለወግ የሚቀርብ የምግብ አይነት ነው። በገብስና በቂቤ የሚሰራ ነው። ጎጆ ቤት ደግሞ እንደምናውቀው በደቡብ ክልል ተምሳሌታዊ ገጽታው እጅግ ብዙ ነው። ሁሉንም የደቡብ ክልሎች የሚወክል ነው። ይህ ማለት እንግዲህ ጎጆ ቤት በነበርንበት መዋቅር አንድ ሆነን እንቀጥል የሚለውን መራጭ የሚወክል ይሆናል። ሻፌታው ደግሞ አይ እንለያለን፣ ሲዳማ በራሱ አንድ ክልል ሆኖ ይቆማል የሚሉ ድምጻቸውን የሚሰጡበት አርማ ነው ማለት ነው። እንግዲህ ከዚህ ባሻገር የኢትዮጵያ ብሔራዊ ምርጫ ቦርድ ወደ 6000 የሚጠጉ መራጮችን መልምሎና መርጦ የተለያዩ ስልጠናዎችን ሲሰጥ ቆይቶ የመራጮች ምዝገባውን ዛሬ እንዲያከናውኑ አድርጓል። እኛም መራጮችንም ለማነጋገር እንደሞከርነው ሁሉ የምርጫ አስፈጻሚዎቹንም በየጣቢያዎቹ ለመገኘት በተለይም ደግሞ በሐዋሳ ከተማ በባህል አዳራሽ ክፍለ ከተማ ተገኝተን ለመታዘብ እንደሞከር ነው። የምርጫ አስፈጻሚዎች ስራቸውን በገለልተኛነት እያከናወኑ ነው የሚገኙት። መራጮች ምዝገባቸውን ለማከናወን የነዋሪነት መታወቂያ ይዘው በመጡበት ሰዓት መስጠት ያለባቸውን ማብራሪያ እየሰጡ ምዝገባውን ያከናውናሉ ማለት ነው። የደቡብ ክልል መንግስትን ሚና ስንመለከት የደቡብ ክልል መንግስት በኢትዮጵያ ብሔራዊ ምርጫ ቦርድና በደቡብ ክልል በሲዳማ ዞን የተለያዩ አካባቢዎች ወይም ደግሞ በነዋሪው መካከል ያለውን መስተጋብር ማሳለጥ ወይም ማፋጠን ብቻ ነው የሚጠበቅበት። ገለልተኛ ሆኖ ለዚህ በፋይናንስ
በፋይናንስና በጸጥታ በተለይም ደግሞ እየሰራ እንደሆነ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታም አረጋግጠውልናል ማለት ነው። እንግዲህ ምርጫው እስከ ህዳር 6 ድረስ የመራጮች ምዝገባ እየተከናወነበት ይቆይና ህዳር 10 ግን ይከናወናል ማለት ነው። ስለዚህ ህዳር 10 ሌላኛውን ክልል የምናይበት ወይም ደግሞ በዛኛው በኩል አንድ ሆነን እንቀጥል የሚለው አሸንፎ ደግሞ 9 ሆነን እንቀጥላለን የሚሉት ካሸነፉ ደግሞ የደቡብ ክልልን በነበረው መዋቅር ውስጥ ሲቀር ወይም ደግሞ ሲቆይ እንመለከታለን ማለት ነው። አጠቃላይ ያለው የምርጫ እንቅስቃሴው ይሄንን ይመስላል። ያሉን መረጃዎች ደግሞ ከስር ለተመልካቾቻችን ለማድረስ እንሞክራለን።